የተሰገሰገበት የስልጣን ወንበር ባንድ ወቅት ሶሪያ ጦርነት የምትሰራ ሀገር ነበረች። ባንድ ወቅት ሶሪያ የብዙ ሀገሮች ስጋት ነበረች። አሁን ግን ራስዋ በስጋት አረንቋ ውስጥ ተዘፍቃለች። የሶሪያ ነገር አይፈጭ አይቆላ አይከካ አይቦካ አይነት ሆኖ አሁንም እየታመሰች ነው። ግጭቱም ሳይበርድ የበሽር መንግስትም ሳይነቃነቅ የፍንዳታ ድምጽ ያንቀረቀባት የጥይት አረር እየጮህባት የቦምቡርጅብኝ እየደረመሳት ዜጎቿ እየረገፉባትና እየሸሹአት በነውጥ እየተወዘወዘች ድፍን 4 አመታት ሙሉ ቆየች። ለአንድ ቀን የሚያስመረረውን ጦርነት ሶሪያ ለአመታት ተሸክመዋለች። ዜጎቿ ሞተዋል፣ ተሰደው የሰው አገር ለማኝ ሆነዋል። የበለጠ የሚያስጨንቀው ደግሞ የወደፊት እድሏም ምን እንደሆነ ካሁኑ ሊታወቅ አለመቻሉ ነው። 4 አመታት ሙሉ በጦርነት ወላፈን የምትንገረገበ ሀገር ለአሩጋንና ለሕፃናት፣ ለአቅመ ደካማና ለበሽተኞች፣ ለነፍሰ ጥሮችና ለመጫቶች እንደ ገሃነመ እሳት ልትታይ እንደምትችል በሩቁም ሆነን ቢሆን ይገባናል። ሶሪያ ብዕርና ወረቀት ሊገልጹት በማይቻላቸው ያህል መከራና ስቃይ እያንገበገባት ነው። የተቃዋሚዎቹ ቡድን የመንግሥት ደጋፊዎች ናቸው ያሏቸውን ቤታቸውን እየደረመሱ በጥይት እየደበደቡ አንገታቸውን እየቀሉ ይገድሏቸዋል። ከባድ መሳሪያዎች ጭምር ይፈጇቸዋል። መንግሥት በበኩሉ ደግሞ የአሸባሪዎቹ ደጋፊዎች ናቸው ያላቸውን በአይሮፕላን ጭምር ይደበድባል። በዚህ አይነት የሁለት ፊት ጥቃት ኢላማ ሆነው የሶሪያ ከተሞች እንዳልነበር ሆነ ወድመዋል። ነዋሪዎቹ ተጨፍልቀዋል፣ ተሰደዋል። የተረፉት በዚህ መሰል ተኩስ እየተናጡ እድሜያቸው ይቆጥራል። ይህ የምትሰሙት ውጊያ በአንድ ከተማ የመንግሥት ኃይሎችና ተቃዋሚዎች የሚያደርጉት ውጊያ ነው እና ከተማዋና ነዋሪዎቿን በህሊናቸው አስቧቸው። ፕሬዚዳንት በሽር አልአሳድ 5 ዓመቱን ሊደፍን በተጠጋው የሽብር ዓመታት ከመንበራቸው ሳይፈናቀሉ ለመቆየት መቻላቸው ለአሜሪካ ጭምር ገርሟቸዋል። ብረት ለበስ ተሽከርካሪና ከባድ መሳሪያዎችን ጭምር የሚያግዟቸው አማጽያን እስካሁን ባለማሸነፋቸው ጥያቄ ይዘዋል። እንኳንስ አመጽ በሰነጠቀውና እሾህ በተነሰነሰበት ወንበር ተቀምጦ በተመቸው ወንበርም ላይ ሆኖ ሰላም ሀገርን መራለን የሚሉት መንግስታት ብዙ ፍትጊያ አለባቸው። በቀውጢ ቀን ደግሞ ከሚያምኑት የሚከዳው፣ ከሚደግፈው የሚገፋው፣ ከሚያለብሰው የሚገፈው፣ ከሚጠብቀው የሚያጠቃው ይበዛል። በበሽር አልአሳድ ላይ ግን እንዲህ ሲሆን አልታየም። ከከዷቸው ወታደሮች ይልቅ በአፍንጫችን አፈር ሳይፈስ ማንም አጠገብህ አይደርስም የሚሏቸው ወታደሮችና የጸጥታ ኃይሎች በዙላቸው። ፊቱን ካዞረባቸው የሶሪያ ዜጋ ይልቅ መሪያችን በሽር ብቻ ነው፣ ነፍሳችን ቆማ የሚነካው ማን ነው ብለው የሚፎክርላቸው ሕዝብ በዝቶላቸዋል። በእርግጥ ደግሞ ሕዝብ ያልደገፈው መንግሥት እንኳንስ በጦርነት ወላፈን እየተለበለበ ጉልበቴ ጠንክሯል፣ ሰራዊቴ በስቷል እያለ የሚመካ መንግሥትም ቢሆን ይነቃነቃል። እንደ ሌሎች የአረብ ሀገሮች መሪዎች እንኳንስ በሰላማዊ ሰልፍ ብቻ ጦር ተመዞባቸውም ሥራቸው ያለመመንገሉ ምክንያት አቅፎ ደግፎ የያዛቸው ሕዝብ ቁጥር የበዛ ቢሆን ነው። በነጋ በጠባ የቦምብ ፍንዳታ በሚንጣት ሀገር የሚኖር ሕዝባቸው አብሯቸው ስለቆመ ፕሬዚዳንት በሽር አልአሳድ ሁልጊዜም እየተረጋጉ ሆነው ይታያሉ። እርሳቸውም ቢሆን በሚሰጡት ቃለ መጠይቅ ሁሉ የሕዝባቸውን መከታነት ሳያነሱ ታያሉ። የሰብአዊ መብት ትረግጣለህ፣ ሕዝቡን ትገድላለህ፣ ታሰቃያለህ ለሚሏቸው ሁሉ ሕዝቡን የማሰቅልና የማይደግፈኝ ከሆነ እንዴት በዚህ ወቅት መሪ ሆኜ ልቀጥል እችላለሁ እያሉ መልሰው ይሞግታሉ። If you are torturing your people, attacking, killing and so on, and you have the enmity of ሕዝብን ከገረፍ ከገደል ካቃጠል የምዕራብ መንግስታት ጠላትም ሆነ ሁሉም ጎረቤቶቻችን የኔና የመንግስቴ ጠላት ሆነው ሳለ የሕዝብ ድጋፍ ከሌለ ለአምስት ዓመት ያህል እንዴት መቆም ይችላለን? ሕዝብን የምታሰቃይ ከሆነ እንዴት የሕዝብ ድጋፍ ይኖርሃል? እውነትም በጦርነት ውስጥ ባለች ሀገር
በደህንነት ኃይሎች አፍኜ በወታደር ኃይል አስፈራርቼ መሪ ሆኜ ልቀጥል እችላለሁ ለማለት አይቻልም። አማራጭ ያለውን ህዝብ በግድድና በማስፈራራት ለመምራት ከባድ ነው። ስለዚህ አሁን በሽርን እንዲህ በቀላሉ የሚገለሉ መስሏቸው ያለርሳቸው ተሳትፎ ሶሪያ ሰላም ትሆናለች ብለው የሚያስቡት ሁሉ እንደገና ደጋግመው እንዲያስቡ ሆነዋል። ፕሬዝዳንት በሽር ከህዝባቸው ጋር መሆን አልፈሩም። ህዝባቸውንም በዚህ ቀውጢ ሰዓት በዚህ በጦርነት ሰዓት አደጋ ፈርቼ ልሽሸዋል አሉ። በምሽትና አንዳንድ ጊዜ በቀንም ከቤታቸው ወደ ቤተ መንግሥት ሲሄዱ መኪናቸውን የሚነዱት ራሳቸው ናቸው። ሚስታቸውን ከጎናቸው ልጆቻቸውን ከኋላ አስቀምጠው ሳይገላመጡ ይነዳሉ። መኪናቸው ጥይት የማይበሳው ነው እንጂ አጠገባቸው አጃቢ ላይ ይዙ ይችላሉ። የሶሪያ ሹማምንት፣ የፓርላማ አባላት፣ የካቢኔ አባላት ጭምር ለበሽር ያላቸውን ታማኝነት በዚህ ቀውጢ ቀን አስመስክረዋል። በሶሪያ ነውጡ ሲጀመር እንደ ሊቢያ እንደ የመን አመራሩ አልተፈረከረከም፣ አምባሳደሮቹ አልከዱም። ተቃዋሚዎቹን የሚደግፏቸው ቢኖሩም አብዛኛዎቹ ሚኒስትሮቻቸው፣ የጦር አዛዦቻቸው ከእርሳቸው ጋር ሆኑ። ስለዚህ የጦርነት ውስጥ መሪ ሆነው ለመቆየት ችለዋል። በፓርላማ ንግግር ለማድረግ ሲገቡ ዛሬም አባላቱ በሙሉ አዳራሹን በሚንድ ጭብጨባና መፈክር ይቀበሏቸዋል። እንደዚህ አይነቱን አቀባበል አምባገነኖች ራሳቸው በመረጧቸው አባላት እንደሚያረግዱላቸው አይነት አይደለም። አሁን ሶሪያ ባለው ውጣ ውረድ በሽር እንደዚያ የሚያደርግ አስገዳጅ ኃይል የላቸውም። ስለዚህ ለውና ፈቅደው የሚሰጧቸው የፍቅር አክብሮት ነው ለማለት ይቻላል። ከአንድ ዓመት በፊት ፕሬዝዳንት በሽር በወቅታዊ ጉዳይ ንግግር በሚያደርጉበት አዳራሽ ተገኝተው ነበር። ወጣቶች፣ የነጋዴዎች፣ የምሁራንና የጦር ኃይል አባላት፣ የሴቶች ተወካዮች ጭምር በስብሰባው ላይ ተገኝተዋል። ንግግራቸውን ጨርሰው እጃቸውን እያውለበለቡ እየተሰናበቱ ከአዳራሹ ለመውጣት ሲራመዱ ተሰብሳቢው አጃቢዎቻቸው እስኪደነግጡ ድረስ እጃቸውን ለመጨበጥ ከመቀመጫው እየተነሳ ተንደረደረ። ፈጽሞ ማገጃ ጠፋበት። የመውጫ በራቸውን ይዞ ሰፈረባቸው። በሽርም ሳይደነግጡ አጠገባቸው የደረሰውን ሁሉ በፈገግታ በሁለት እጃቸው ሰላምታ እየሰጡ ተቀበሉት። ነገሩ ሲበዛ አጃቢዎቻቸው ሰግተው ጎትተው በሌላ በር አስወጧቸው። እንደነዚህ አይነት የውዴታ መግለጫዎች በቅስቀሳና በማስገደድ የሚፈልቁ ስላልሆኑ ለበሽር የልብ ልብ ሳይሰጣቸው አልቀረም። ከሁለት ዓመታት በፊት በምርጫ አሸነፉ ተብሎ የፕሬዝዳንትነት ቃለ መሐላ ሲፈጽሙም ተመሳሳይ የአክብሮትና የውዴታ መግለጫ ተደርጎላቸዋል። በሶሪያ በየሰባት ዓመቱ ምርጫ እንዲካሄድ ሕገ መንግሥቱ ይደነግጋል። በዚሁ ሕግ ብቻውን የባስ ሶሻሊስት ፓርቲ ከሚመሩት ከአባታቸው ጀምሮ ለ50 ዓመታት ሌላ ተመርጦ አያውቅም። አመፁ ከተጀመረ በኋላ ለመጀመሪያ ጊዜ ከሁለት ዓመታት በፊት በተደረገው ምርጫ በታጣቂዎቹ ይዞታ ያሉ ሶሪያውያን ባይካተቱበትም ነውጡ ከተጀመረ በኋላ ለመጀመሪያ ጊዜ ከሁለት ዓመታት በፊት ምርጫ ተደርጎ ነበር። ከበሽር ሌላ ተወዳዳሪ አልቀረበም። ከተሰጠው ድምፅ በሽር 86.7 በመቶ የመራጩን ሕዝብ ፈቃድ አግኝተዋል ተብሎ የመሪነት ቃለ መሐላ ፈጸሙ። የሥልጣን መረከቢያው የቃለ መሐላ ሥነ ሥርዓት የተረጋጋ አከባበር፣ የቦምብና ጥይት ድምፅ በሚያንቀረቅባት ደማስቆ የተዘጋጀ አይመስልም። ፍጹም በተረጋጋና ምንም ችግር በሌለባት ሀገር የሚከበር አይነት ይመስል ነበር። ከፓርላማው አዳራሽ ፊት በተንጣለለው ሜዳ ከምድር ከባህርና ከአየር ኃይል የተውጣጡ የክብር ዘብ ተሰልፈዋል። ከሰልፈኞቹ እስከ አዳራሹ መግቢያ በሚወስደው መንገድ ላይ በተነጠፈው ቀይ ምንጣፍ ላይ ፕሬዝዳንት በሽር የክብር ዘቡን ሰላምታ እየተቀበሉ 2 ሜትር በሚለካው ረገዳ ቁመታቸው እየተንዠራገዱ በእርጋታ አለፉ። ከፓርላማው ሕንፃ መዳረሻ ሲደርሱ ተዘግቶ የነበረው በር በሁለት ባለጎፈር የደንብ ልብስ በለበሱ ወታደሮች በእርጋታ ተከፈተ። በሰፊው ኮሪደር መሳሪያ ያልያዙ ወታደሮች
ባሸበረቀ ወታደራዊ ልብስ ሆነው አምረው ተሰልፈው የክብር ሰላምታ ሰጧቸው። ፕሬዝዳንት በሽር ባይናቸው ግራ ቀኝ እየማተሩ በፍጹም ግርማ ሞገስ በርጋታ ወደ ፓርላማው መዳረሻ ሲጠጉ እዚያ የነበረው ሁሉ ተነስቶ ተራራ የሚንድ ጭብጨባውን ያሽጎደጉደው ገባ። ፈገግታ ያጀበውን ሰላምታ አንገታቸው እየሰጡ ወደ መድረኩ ዘለቁና በግራና ቀኝ በተቀመጡላቸው ቁራኖች እጆቻቸው ጫኑ። መሐላቸውም ፈጸሙ። أقسم بالله العظيم أن أحترم دستور البلاد وقوانينها ونظامها الجمهوري يا غريتون حق منغست حقنا ريبوبليكاي استرات لمطبق يزبون تقم لماسكبر لا غريتو لوالاويت نصانت زب لمقوم يا رب عندنت لماستبق فته اندي سافل لمادرغنا يا غريتون وسل لماسكبر باغزابير سم املان وان اعمل على تحقيق العداله الاجتماعيه ووحده الامه العربيه انا محلاون سيقرصو طهت يازلو چمچبا تكتلاچو انديه يادرغو طورنت يمينطاتن سوري علمرات تسنادو ين كله يمنغراچو اديس نغر هونو سايهون بقالو يتكناونو طورنت بمينطات كتما بمهونو نو ዘውለት እንኳን የደማስቆስ ዳርቻ በገባት ተኩስ እየተናጠ ነበር። ለበሽርና ለህዝባቸው በተለመደው ሁካታ ውስጥ በጸጥታ የማለፍ ችሎታቸውን አጉልቶ ያሳይ እንደሆነ ብየን። የፕሬዝዳንት በሽር ተቃዋሚዎች በርካታ አካባቢዎችን ተቆጣጥረዋል ቢባልም በያዙበት ቦታ ሊቆዩበት አልቻሉም። እንደነ ደማስቆ ያሉትንም ትላልቅ ከተሞች ከአራት አመታት በላይ በፈጀው ውጊያቸው ከጃቸው ሊያስገቡ አልቻሉ። በቅርቡ ሩሲያ ባዘመተቻቸው ተዋጊ ጀቶቿም በአክራሪ ሙስሊም ተቃዋሚዎች ላይ ከፍተኛ ጉዳት አድርሻለሁ ብላለች። በምዕራባውያኑ ኃይላት እየተደገፉ በአካባቢ ጎረቤት ሀገሮች ስንቅና ትጥቅ እያገኙ የበሽርን መንግስት ለመፈንገል ባለመቻላቸው እና አሜሪካ በተቃዋሚዎች ላይ የነበራቸውን የቀድሞውን አቋማቸው ለማለዘብ ደጋግመው እንዲያስቡ አድርጓቸዋል። አሳቸው ፕሬዝዳንት ባራክ ኦባማ ከንግዲህ በሽር ህጋዊ ፕሬዝዳንት አይደለም ስልጣኑንም ይልቀቅ ብለው ከአራት አመታት በፊት የተናገሩትን አለሳልሰው ሁሉም ፓርቲዎች እንዲነጋገሩና እንዲደራደሩ የሚስማሙ ሆነው ተገይተዋል። ፕሬዝዳንት በሽር አላሳድ ደጋፊዎች በተወላገደ ግንዛብ የጠምደውናል የሚሉት የመራብ ሀያላን መንግስታትን ብቻ ሳይሆን መገናኛ ብዙሃኖቻቸውንም ጭምር ነው። ፕሬዝዳንት በሽር ሁልጊዜም በቃለ መጠይቃቸው እንደሚጠቅሱት ከሆነ የመራብ ጋዜጠኞች ይሁነይ ብለው ያንዶ ግን ዘገባ በማቅረብ ተጠምደዋል። አክራሪ ተቃዋሚዎቹን ያስተጣጡ የሚያዋጓቸውን መንግስቶቻቸውን ትክክለኛነት ለማስረገጥ የሶሪያን መንግስት መኮንን ስራቸው አድርገውታል እያሉ ይዘልፏቸዋል። ተቃዋሚዎቹ በሳት ያቃጠሉ በስለት እየቆረጡ ገደል የሚወረውሯቸውን ዜጎች ጉዳይ አያነሱም ይሏቸዋል። ራሳቸው በፈጸሙት ወንጀል የበሽር መንግስት እንዳደረገው በጭፍን ይዘግባሉ ብለውም ይወቅሷቸዋል። ጋዜጠኞቹ የተቃዋሚው ዞታ በሆኑት አካባቢዎች የሚፈጸሙ አሰቃቂ ግድያዎችን ለመዘገብ አይፈልጉም ይላሉ። የአክራሪ ሙስሊም ተዋጊዎች ራሳቸው የፈጸሙትን ነውር ጋዜጠኞችን እየጠሩ ሲያሳዩአቸው ያለምንም ማረጋጋጫ አመነው ተሟጋች ሆኑላቸዋል። አንዳንዶቹ ባይዘግቡም እንኳን ያክራሪዎቹን ጥቃት አይተው እንዳላዩ ይሆናሉ ብለው ክፉኛ ያማረውባቸዋል። በአለም ታላላቅ የሚባሉት መገናኛ ብዙሃን አልፎ አልፎም ቢሆን የሚዘግቡት ሌሎች በማስረጃ ያቀረቡትን ዘገባ ቀድሞዋቸው ሲያዩ እያፈሩ ነው ስለሚሏቸው ከበሬታ መስተዋቸዋል። በተለይ ያክራሪዎቹ ቀዳሚ ኢላማ ያደረጓቸው ክርስቲያኖችና አልዋቲዎች ራባያኑን ጋዜጠኞች በሶሪያ ላይ የሚዲያ ጦርነት ከፍተዋል ብለው ያማርሩባቸዋል። እኚህ መነኩሴ ቡስቱ ጆዋን አካባቢ በሚገኝ ከድንጋይ ፍልፍል የተሰራ ገዳም እስካሁን ይኖራሉ። እርሳቸው እንደሚሉት Since the beginning of this conflict there is a disequilibrium between among the media information. For example, ከግጭቱ መጀመሪያ ጀምሮ በፕሬስ የተዛባ መረጃ ይሰራጫል። ለምሳሌ በቡስታጆን 80 ሺህ የሚሆኑ ክርስቲያኖች ተፈናቀሉ። ቤታቸው በታጣቂዎች ፈጽሞ ፈረሰ።
ግን ማንንም ስለዚህ አልተናገረም። በግጭት ውስጥ ሰፍረው ማንንም ጉዳይ አላላቸው። የነሱ ጉዳይ ስላልሆነ ጋዜጠኞችም አልዘገቡትም። ግድያ መታረድ በተለይም በእኛ አካባቢ ባይኔ ይቻለው። ለዚህ ፕሬሱ ሚዛናዊ ይሆናል ብዬ ተስፋ አደርጋለሁ። የሚዲያ ጦርነቱን አቆማችሁ በሶሪያ የሚሆነው ሁሉ በግልጽ ተናገሩ። ከወራት በፊት ነዋሪዎችን ቃለ መጠይቅ ለማድረግ በደማስቆስ ሰፈሮች የተዘዋወረች የቢቢሲ ጋዜጠኛ ውሸታሞች የሚል ተቃውሞ ገጥሟታል። ቢቢሲ ውሸታም ይላል አንድ የደማስቆስ ባለ ሱቅ በቁጣ ድምጸት። Everybody when he open BBC Arabic he can hear the lie about Syria. The truth that nothing we have in Syria. ቢቢሲ ውሸታም ምክንያቱም ስለ ሶሪያ እውነት አያወራም። እውነቱ ሶሪያ ችግር የለም። ሶሪያ የተረጋጋች ናት። ሁላችንም ፕሬዝዳንታችንን እንወዳለን እንደግፈዋለን። ግን እናንተ ተዋሻላችሁ። ቢቢሲን ስንሰማ ስለ ሶሪያ የሚያስራጨው ውሸት ነው። አልበሽር ጽንፈኞችና ከዳተኞች ከመሏቸው ታጣቂዎች የነበረው ውጊያቸው ሳይንስ በእንቅርት ላይ ጆሮ ደግፍ በበኋላ ይቆረቆር እንደሚባለው በኢራቅ ወሰናቸው በኩል አይሲስ የተባለ አሸባሪ ቡድን ግዛታቸውን ቀምቷቸዋል። አይሲስ የበሽር ጠላት ነን ለሚሉት ምዕራባውያንም ጭምር ጠላት ቢሆንም ግን የገፈቱ ቀማሽ ሶሪያ ሆናለች። ካለበት የሶሪያ ምድር ይዞታውን ለማስፋት ሁልጊዜ ጓዙን እንደጫነ ነው። የበሽር መንግስትም መንታ የሆነውን ጦርነት ለመቋቋም የጫማ ማሰሪያውን ክር ሳይፈታ ይጠብቃል። በሽር አላሳድ እንዲህ በአራት ማዕዘን ቀስፎ የያዛቸው የመሪነት ሥልጣን ሳይፈልጉት የመጣባቸው ነው። ከያዙት በኋላ ለመልቀቅ አስጨነቃቸው እንጂ የአባታቸው የሥልጣን ወራሴ መሆን እንደማይፈልጉ የአባቶቻቸው ሹማምንት ሁሉ ያውቃሉ። እርሳቸውም በግልጽ የፖለቲካ ፍላጎት የለኝ የሚሉ ስለነበረ አባታቸው ሐፊዝ አላሳድ ለማውረስ የወሰኑት ለታላቁ ልጃቸው ባሳል አላሳድ ነበር። ግን ማንም ቢሆን የወደፊቱን አያውቅምና አልጋቸውን እንዲወርስ ያዘጋጁት ልጃቸው ባሳል በመኪና አደጋ ቀድሟቸው ሞተ። ስለዚህ በሽር የአባታቸውን ሥልጣን ለመቀበል ከሚማሩበት የለንደን ዩኒቨርሲቲ በአስቸኳይ ድረስ ተብለው ተጠሩ። በሽር በደማስቆስ ዩኒቨርሲቲና በለንደን ዩኒቨርሲቲ የተማሩት የአይን ሕክምና ዚያ ግዚያቶች ውስጥ ሁሉ ያላንድ ቀን በስተቀር ያባቴን ቢሮ ረግጬው አላውቅ ይላሉ ፕሬዝዳንት በሽር የበፊቱን ሲያስታውሱ። ግዴታው ሲመጣ ጀነራል የነበሩትና በመፈንቅለ መንግስት ስልጣን የያዙት አባታቸውን ለመተካት ወደ ጦር መኮንንነት ማሰልጠኛ ተላኩ። የሚፈልገውን ያህል ተማሩና በአንድ ጊዜ በኮሎኔልነት ማዕረግ ተመረቁ። ወዲያው ያባታቸው አማካሪ ሆነው የመንግስት ሹም ሆኑ። የፓርቲው የባስ ፓርቲ ምክትል ሊቀመንበር ከሆኑ ከአመት በኋላ አባታቸው ሲሞቱ በ34 ዓመታቸው ሁሉንም ሥልጣን ተቀለሉት። የውርስ ሥልጣን ዕድሜ ልምድና ዕውቀት አይፈልግምና የባዝ ሶሻሊስት ፓርቲ ዋና ጸሐፊ፣ የሶሪያ ጦር ኃይሎች ጠቅላይ አዛዥና ፕሬዝዳንት ሆነ ተሰየሙ። በሽር አባታቸው ሲሞቱ 34 ዓመታቸው ነበር። የሶሪያ ሕገ መንግሥት ደግሞ ፕሬዝዳንት ለመሆን የ40 ዓመት ባለ ዕድሜ መሆንን ይደነግጋል። ግን ከተስማሙበት ማይቻል ነገር የለምና ፓርላማው በግማሽ ቀን ስብሰባው አንቀጹን ወደ 34 ዓመት አሻሻለውና ሥልጣን አሸከማቸው። አባታቸው ሶሪያን በአስቸኳይ ጊዜ አዋጅ ያስተዳድሩ ነበርና አዋጁን ለማንሳት ሕገ መንግሥቱንም ለማሻሻል እንደሚያስቡ ስለተናገሩ ሕዝቡ የለውጥ ሰው አድርጎ ቆጥሯቸው ነበር። ነገር ግን ፈጣን እርምጃ ለመውሰድ ሲያመነቱ የ2003 ዓመተ ምህረቱ የአረቦች አመጽ ደረሰባቸው። በግብጽ፣ በሊቢያ፣ በየመን እንደተደረገው በተቃዋሚዎቻቸው አመጽ ተቀሰቀሰባቸው። የሰልፍ አመጹም ወደ ትጥቅ ተቃውሞ ተለወጠና ጠመንጃ መምዘዝ ተጀመረ። የተወሰኑ መደበኛ ወታደሮችና መኮንኖች አመጹን ሲቀላቀሉ የበሽር መጨረሻ መስሎ ተገመተ። ግን እንደታሰበው አልሆነም። ከዚያን ጊዜ ጀምሮ እስካሁን ድረስ ሶሪያ በጦርነት ውስጥ ትንቀረቀባለች። በ1979
አልባሽርም ከስልጣን ወንበራቸው አልተነቃነቁም። እስካሁን በሶሪያ በተደረገው ጦርነት 200 ሺህ ሰው ያህል ሞቷል፣ 4 ሚሊዮን ህዝብ ተፈናቅሏል ይባላል። የሶሪያ መንግስት ግን ይህንን ቁጥር አይስማማበትም። ተቃዋሚዎቹ ኳታርና ሳውዲ አረቢያ የተቃዋሚዎቹ ግንባር ቀደም ደጋፊ ሆነዋል። እነ ቱርክ እነ ጆርዳን ጭምር በሽር ከስልጣን እንዲለቁ ይፈልጋሉ። ከነሱም ጋር አሜሪካና የአውሮፓ ሀገሮች አብረዋቸው ናቸው። አክራሪዎቹን በገንዘብም በትጥቅም በስንቅም መርዳታቸውን ደብቀው አያውቁም። ሌሎች አረብ ሀገሮች ከሶሪያ ጋር ግንኙነታቸውን አቋርጠዋል። ከአረብ ሊግም ተገልላለች። ኢራቅ የሶሪያ ደጋፊ ስትሆን ሩሲያና ኢራን ዋነኛ አስታጣቂዎቿ ናቸው። በአራት ዓመቱ ጦርነት ጊዜ ውስጥ ሩሲያ 5 ቢሊዮን ዶላር የሚያወጣ የጦር መሳሪያ ሸጣላታለች ይባላል። ሩሲያ ባለፈው ሳምንት ጦሬን ከሶሪያ ምድር አስወጣለሁ እስካለችበት ጊዜ ድረስ ከሶሪያ ወታደሮች ጋር ሆና አሸባሪ የምትላቸውን ተቃዋሚዎች ይዞታ ደብድባለች። ሩሲያ ሶሪያ የተገኘሁት አሸባሪዎቹን ለመምታት እንጂ በሽርን ለማገዝ አይደለም ትላለች። ለነገሩ ሰው ፊት የሚባለው እንደዚሁ ስለሆነ ሩሲያ አሳድን አላግዝም አለች እንጂ በጦር አይሮፕላኖቿ የደበደበችው የአይሲስን ብቻ ሳይሆን የበሽርንም ተቃዋሚዎች ይዞታ ጭምር ነው እያሉ እነ አሜሪካ ሲያማርሩ ሰንብተዋል። ምዕራባውያን በአሸባሪነት የፈረጁት ሂዝቦላህ ተዋጊ ወታደሮቹን ልኮ ከሶሪያ ወታደሮች ጎን ሆኖ ይዋጋል። የክርስቲያኖቹን ከተማ አላምቦን ጭምር ከአክራሪ ሙስሊሞች እጅ ለማውጣት በተደረገው ጦርነት የሂዝቦላህ ታጣቂዎች ከክርስቲያኖቹ ጋር ሆነው ተዋግተዋል። ይህን የምትሰሙትን የቤተ ክርስቲያን የድል ብስራት ደወል ከደወል ቤቱ ላይ ወጥቶ የሚደውለው የሂዝቦላህ ተዋጊ ነው። ከዚህም በላይ ውስብስብ ለሆነው የመካከለኛው ምስራቅ ፖለቲካ የበሽር መንግሥት ከድሮ ጠላቱ እስራኤል ጋር ያላት ፍጥጫ አልቀነሰም። የሙስሊም አክራሪዎቹ ተዋጊዎች በሽር ከሥልጣን ካልወረደ በሶሪያ ሰላም አይመጣም ይላሉ። በሽርም የኔን መውረድና መነሳት የሚወስነው የሶሪያ ሕዝብ እንጂ እነ አሜሪካና አሸባሪዎች ምን ጥልቅ አደረጋቸው የሚል የጠነከረ አቋም ይዘዋል። As you say, we are a sovereign country. Whether they have good president or bad president, this is Syrian issue. It's not European. እንደምንናገረው ሉዓላዊ ሀገር ነው። ጥሩ ፕሬዝዳንትም ኖራቸው መጥፈው ይህ የሶሪያኖች ጉዳይ ነው። አውሮፓኖች ምንም አያገባቸውም። ለዚህ ነው የማንመልስላቸው። ይህንን ለአራት ዓመታት ወትውተዋል፣ ግን ምንም አልተለወጠም። ወለ ኦባማ ወለ አውሮፓ ጉዳያችን ነው። ሶሪያ ጉዳይ በአያላኑ ንግግር ውስጥ ነው ቢባልም መፍትሄ አልቀረበም። ሶሪያ እንዲህ አይነት ንፍፍት እንደተወጠረች ነው። ፕሬዚዳንት በሽር ካልዋት ጎሳ ናቸው። እነዚህ የሙስሊም እምነት ተከታዮች በሶሪያ ከአስር በመቶ አይበልጡም። ይሁንና አሁን ከበሽር ጋር ደግፈው የቆሙት ሱኒዎቹም ሺዓዎቹም ክርስቲያኖቹም አልባቲዎቹም ናቸው። ሰፊ ቁጥር ያላቸው ሱኒዎቹ ከሀፌዝ አላሳር ጀምሮ የበሽር መንግሥት ሃይማኖትን የመንግሥት መመሪያ አያደርግም፣ ከሃይማኖት በፊት ለዜግነት ቅድሚያ ይሰጣል፣ ባለባበስ ሥርዓት አይወስንም፣ ሴቶችን በማንኛውም መብት አይገድምም። ራሳቸው በሽር አለባበሳቸው ሁልጊዜም የአውሮፓውያኑ አለባበስ ነው። በትውልድ ሶሪያ በዜግነት እንግሊዛዊ የሆኑት በኮምፒውተር ሳይንስ የመጀመሪያ ድግሪያቸውን ያገኙትና በፈረንሳይ ቋንቋ ዲፕሎማ የተቀበሉት ሚስታቸው ኦሳማ አልአሳድ የሚያዘወትሩት የአውሮፓን አለባበስ ነው። ጸጉራቸውን አይሸፍኑም። ይህን ሁሉ እየጠቀሱ አክራሪንን የሚሉት ተቃዋሚዎቻቸው ይቀሰቅሱባቸዋል። ደጋፊዎቻቸው ግን አይሰማቸውም። በሽርም እኛ ጋር ሁሉም አይነት እምነትና አመለካከት ያላቸው ስላሉ ጦርነቱ የልዩነት ነው እንጂ የእርስ በርስ ሊባል አይችልም ይላል። ፕሬዚዳንት በሽር ከህዝባቸውና ከወታደሮቻቸው ጋር ያላቸውን ግንኙነት የሚያጠብቁበት የራሳቸው ዘዴ አላቸው። ወታደሮቻቸውን በየጦር ግንባሩ እምሽጋቸው ውስጥ እየገቡ ይጎበኟቸዋል፣ እየተቃቀፉ ያወራሉ። ባለፈው የፈረንጆች አዲስ ዓመት ወታደሮቻቸው ከአክራሪዎቹ ጋር ለጦርነት ከተፋጠጡበት ምሽግ ውስጥ ደርሰው አብረዋቸው አክብረዋል። ሰራዊቱ የሚበላውን የቆርቆሮ ምግብ ቂጣና ቲማቲም እየበሉ አብረው
በዓሉን አክብረዋል። ታድሮቹም የሚሞቱላቸውን መሪ አጠገባቸው በማግኘታቸው ለደስታቸው ወሰኑን አገኙለትም። በሽር መሪያችን ነው እያሉ አሞገሷቸው። ካንተ በፊት እኔ እያሉ ፎከሩላቸው። ሶሪያ 23 ሚሊዮን ከሚቆጠረው ህዝቧ 2 ሚሊዮን 300 ሺህ የሚሆነው ህዝብ የኦርቶዶክስ ክርስቲያን ነው። ኢየሱስ ክርስቶስ ተናገረበት በሚባለው የአርማህ ቋንቋም ይቀደስበታል የሚባለው በሶሪያ ቤተ ክርስቲያን ነው። ረጅም ዓመታት ዕድሜ ያስቆጠሩ የቋጥኝ ፍልፍል አብያተ ክርስቲያን በሶሪያ ሞልተዋል። የሙስሊም አክራሪዎቹ ዋነኛ የጥቃት ኢላማ እነዚሁ ዕድሜ ጠገብ ገዳማትና ክርስቲያኑ ህዝብ ሆነዋል። አክራሪ ታጣቂዎቹ በሽር ግን አሸባሪዎች የሚሏቸው ክርስቲያኖቹን የበሽር ደጋፊዎች ናቸው እያሉ የተቆጣጠሩባቸው ከተሞች ሲደርሱ ያርዷቸዋል፣ ይገርፏቸዋል፣ ይገሏቸዋል፣ ገዳማቱንም ይደረምሷቸዋል። ፕሬዝዳንት በሽር ግን የፈረሱትን ገዳማት በአካል ተገኝተው ጎበኙ። የተቀደዱትን የቅዱሳን ስዕሎች እየሰበሰቡ ሐዘናቸውንና ቁጭታቸውን ገለጹ። ክርስቲያኑን ዜጋቸውን እስከ መጨረሻው አብረን አሏቸውና ያጋለ የአድናቆትና የፍቅር ውዴታቸውን አደሱ። የእርሳቸውንም ቃል በመተማመን አገራችንን ሶሪያን፣ ከተማችንን ማሉላን ለቀን የትም አንሄድም፣ ቤተሰባችንንም እንጠብቃለን ብለው የቆረጡ ወጣት ክርስቲያኖች በከተማዋ ከሚኖሩ ከሙስሊሞች ጋር ሆነው ታጥቀው አካባቢያቸውን ከአይሲሲ ታጣቂዎችና ከሙስሊም አክራሪዎች ይጠብቃሉ። በጥበቃ ስምሪቱም ሴቶችም ተሳታፊ ሆነዋል። ናስሪ የ23 ዓመት ክርስቲያን ወጣት ናት። ከሌሎች ሴት ወጣቶች ጋር ሆና ወታደራዊ ሥልጠና እየወሰደች ነው። በተኩስ ልምምዳቸው ላይ ተገኝቶ ላነጋገራቸው የሩሲያ ቴሌቪዥን ጋዜጠኛ እንዲህ ብለዋለች። ንሕነ ብድና ንቃትል ማ ሸባብ ሱጦሮም ሻንዳፍዕን ወጠናው ማ እኽዋን ሩስ ከማን ከተዋጊዎቻችንና ከሩሲያ ወንድሞቻችን ጋር ትከሻ ለትከሻ ገጥመን ቤተሰቦቻችንና ሀገራችን እንጠብቃለን። እጅ መስጠትም ሆነ መሸሽ አይታሰብም። የሶሪያ ጉዳይ ጋብ ያለ ይመስላል። ነገር ግን አሁንም እርግጠኛው መናገር አልተቻለም። አሁንም በጥይት ተኩስ እንደ ተናጠች ናት። አሁንም ከተማዎቿ በተለያዩ ባለሥልጣኖች ተከፋፍላለች። በየቀኑ በየጊዜው እየፈረሰች ነው። ሕዝቦቿ ስደታቸውን ቀጥለዋል። የሚሞቱም እንደዚያው ናቸው። ያሉትም ቢሆን የመሞቻቸውን ቀን ይጠብቃሉ። ፕሬዝዳንት በሽር በበኩላቸው አሁንም ለሶሪያ ሰላምና አንድነት አስፈልጋታለሁ ብለው ያምናሉ። የሚሆነው ነገር ወደፊት የሚታይ ይሆናል። ግን እስከዚያው የአሁኑ ሳያንሳት እንደገና ወደ መፈራረስ እንዳትደርስ፣ እንደገና ወደ ውድመት እንዳታመራ የፈጠራት አምላኳ ያስባታል። ሶሪያዊ ነኝ። የተፈጠርሁት ሶሪያ ነው። መኖር ያለብኝ ሶሪያ ነው። ሶሪያ ነው የምኖረው። መኖር የምችልበት ብቸኛው ቦታ ሶሪያ ብቻ ነው።